በዳሞት ፑላሳና ኦፋ ወረዳዎች በጨፊያማና በቆላማ ቀበሌያት የሚኖሩ የህብረተሰብ ክፍሎች እየጨመረ በመጣው የወባ ወረርሽኝ በሽታ እየተጠቁ እንደሚገኙ ተናግረው በአካባቢው የታቆሩ ውሃዎችን የማፍሰስና የማዳፈን እንዲሁም የኬሚካል ርጭት እያከናወኑ ይገኛሉ። በወባ መከላከል ስራ ያው ውሃ ባለበት ጫፌ ባለበት ፐርሰን ያው ህብረተሰቡ ጋር በየህዋስ አመራሩ መሪዎች ጋር ያው አደረጃጀትን ያው 1 ለ10 1 ለ5 መዋቅር ተነስተን ነው ውሃ የማጥፋ ስራ የማዳፈን ስራ ደግሞ የመረበሽ ስራና ደግሞ መድኃኒትን የመረጨት ስራ እየሰራን ቆይተናል። እስከ ዛሬ ሽማግሎች አሉ፣ የወለዱት እናቶች አሉ። እንደው ጠቅላላ አሁን ይሄ አሁን በውልድ ያለው ሰዎች ላይ በትኩረት ነው የሚታየው። ስለዚህ እንደዛ ያው አግብርን እንደዛ ተጠቅመን አካባቢውን ውብ በማድረግ ሌላው እዛ አካባቢ ውስጥ ያለውን ነገር ማስተካከል ነው። የዳሞት ፑላሳና ኦፋ ወረዳዎች በወባ በሽታ የሚያዙ የህብረተሰብ ክፍሎች በርካታ ናቸው። እነኚህ የህብረተሰብ ክፍሎች በወባ በሽታ ሲታመሙ ወደ ጤና ጣቢያዎችና ጤና ኬላዎች ለህክምና ሲሄዱ መድኃኒት በአግባቡ እያገኙ አለመሆናቸውን ተናግረዋል። ወባው አደገኛ በሽታ ነው። ህብረተሰቡ እንደዚህ አሁን ቢተባበር የእነሱ ድርሻ ህብረተሰቡ እንደዚህ አድርጎ ሰው ሳይነገር ምንም እንዲህ አድርግ እንዲህ ሁን ሳይል ህብረተሰቡ እንደዚህ ቢተባበር፣ መንግስት ደግሞ መድኃኒት ቢያቀርብ በኦፋ ወረዳ ከተመረመሩት ከ100 ሰዎች መካከል ከ30 እስከ 40 የሚሆኑት የወባ በሽታ በደማቸው ውስጥ ይገኛል። እንዲሁም በዳሞት ፑላሳ ወረዳ ባሉት 3 ወራት በአጠቃላይ ከተመረመሩት ከ11356 ታካሚዎች መካከል 2233 ሰዎች ላይ የወባ በሽታ ተገኝቶባቸዋል። ይህንን የወባ በሽታ ስርጭት ለመክታት ወረዳዎቹ የህብረተሰብ ንቅናቄ በመፍጠር በትኩረት እየሰሩ እንደሚገኙ ተናግረዋል። እንደኛ ወረዳ ባለፉት 4 ሳምንታት ባየነው ቁጥር መነሻ የወባ ጭማሪ አለ። ወደ ወረርሽኝ ወደ ማለት ደረጃ ኢቭን እየሄደ ያለበት ሁኔታ አለ። 103 ሲመረመር ከ30 እስከ 40% ወባ እየተገኘበት ያለበት ሁኔታ አለ እንደኛ ወረዳ። ስለዚህ ያ ማለት በWHO ስታንዳርድ መሰረት ከ20 እስከ 25% ፖዚቲቭ ከሆነ ወደ አውት ብሬክ ደረጃ ይሄዳል የሚል መስፈርት አለና በዛ መሰረት እኛን በጣም ሊያሰራ የሚችልና አሁን በዚህ ሰዓት ደግሞ ከፍተኛ የወባ ጭማሪ እንደኛ ወረዳ እንዳለ ኦልሬዲ አውቀን እኛም ወደ ስራ የገባንበት ሁኔታ ነው ያለው። ወደ 11356 ሰው ተመርምሯል ዘንድሮ ማለት ነው እስካሁን ድረስ። ከዛ ደግሞ 2238 ሰው ወባ ተገኝቶባቸዋል። ስለዚህ ይሄ ተገኝቶ ይሄ ማለት ደግሞ ከመቶ ቢያንስ ወደ 10% አካባቢ ወባ እየተገኘ ነው ማለት ነው። ጤና ኤክስቴንሽኖች ባለሙያዎች ቤት ለቤት ገብቶ የታመሙ ካሉ ህክምና የመስጠት እየታየ ማለት ነው። ነገር ግን ትንሽ በዛም እየጨመረ ያለበት ሁኔታ አለ። ዘመቻውም ቀጥሏል፣ እሱም ትንሽ የመጨመር ሁኔታ አለ። ግን አሁን ባለው ዝግጅት ያው መድኃኒት በጊዜ እየተሰጠ ነው፣ የማፋሰስ የማዳፈኑ ስራ እየተሰራ ነው። ብቻ ጥሩ ነው ያው ጫፊያማ ቦታዎች በጣም ብዙ ናቸው። በተለይ ሲሪሾ ቀበሌ ዋጭጋ እንትን ሳይቶች በሙሉ ብዙ ስለሆኑ አንዴ የበረረው በተለይ አሁን እያጠቃ ነው ህዝቡን እና ይሄ እንደዚህ አይነት ችግሮችን ለማቃለል ጥረት እያደረግን ያለን። በወላይታ ዞን ቆላማና ጨፊያማ አካባቢዎች ላይ የወባ በሽታ ከጊዜ ወደ ጊዜ እየጨመረ የሚገኝ ሲሆን ይህንን የወባ በሽታ ስርጭት ለመከላከልና ለመክታት ከህብረተሰቡ ጋር በቅንጅት እየሰራ እንደሚገኝ የወላይታ ዞን ጤና መምሪያ ኃላፊ አቶ አሳምነው አይዛ ተናግረዋል። ከዚህም የተነሳ በሽታው አሁን ላይ መቀነስ መቻሉን አስረድተው አንዳንድ ልዩ ትኩረት የሚፈልጉ ወረዳዎችና ከተማ አስተዳደሮች እንዳሉም ገልጸዋል። ማህበረሰቡ ጋር በመሆን የማፋሰሱና የማዳፈኑን ስራ በቅንጅት እንዲሰሩም ጭምር እየተደረገ ነው ያለውና አሁን ላይ ባለው ደረጃ ጥሩ ነው ማለት ይቻላል። አሁንም ግን ልዩ ትኩረት የሚፈልገው አንዱ ኦፋ ወረዳ ነው። ግሱባ ከተማ አስተዳደር፣ ሶዶ ዙሪያ ወረዳ፣ ዳሞት ፑላሳ፣
ባይረኮሻ ወረዳ አበላባያና በሌ ከተማ እና ክንዶኮሻ ቦሎሶ ቦምቢ አካባቢዎች ላይ ሊዩ ትኩረት የሚሹ አካባቢዎች ናቸው። ምንም አይነት መዘናጋት ሳይኖር እዛ አካባቢም ሆነ ሌሎች አካባቢዎችም ላይ የማህበረሰብ የጤና ስጋት እንዳይሆን የማድረግ ስራ ትኩረት ሰጥተን እየሰራን ያለነው። ህብረተሰቡ የወባ በሽታን ለመከላከል የአልጋ አጎበር በአግባቡ እንዲጠቀም እንዲሁም ውሃ ያቆሩ ቦታዎችን በማፍሰስና በማዳፈን እንዲሁም ተመርምረው በሽታው ከተገኘባቸው መድኃኒት በአግባቡ በመውሰድ ራሳቸውን እንዲጠብቁ ጥሪ ቀርቧል።